ሰላም የተከበራችሁና የተወዳችሁ ተመልካቾች እንደምን ከርማችኋል? እኔ በጣም ደህና ነኝ። ይህ ሙኬab ፒክስል ነው። በዚህ ቻናል ላይ አዳዲስ የቴክኖሎጂ እና የሶፍትዌር ነክ መረጃዎች ታገኛላችሁ። እንግዲህ እነዚህ መረጃዎች ለማግኘት ከታች ሰብስክራይብ የምትለው ምልክት መጫን እንዳትረሱ። ከዚህ በተጨማሪ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ እንዲደርሳችሁ ላይክ፣ ሼር፣ ሰብስክራይብ እንዲሁም የደወል ምልክቷን መጫን እንዳትረሱ። እንግዲህ ተመልካቾቼ አላማችን ተያይዘን ማደግ ነው። ስለዚህ ምንድነው እናንተ ከዚህ ቻናል አዳዲስ ነገር እንድታገኙ ሰብስክራይብ ማድረግ እንዳትረሱ። እኔ ደግሞ ለዚህ ቻናል ተጠቃሚዎች አዳዲስ ነገርና የተሻለ ነገር እንዲያገኙ መስራት አረሳ ማለት ነው። ስለዚህ ዛሬ እየላችሁ መጣሁት። በባለፈ አንድ ጥያቄ ጠይቃችሁ ነበረ። እንዴት ነው የዩቲዩብ ቻናልና ተምብሌን መስራት የምንችለው የሚለው ማለት ነው። በጣም አሪፍ ክላሲክ የሆነ ተምብሌን፣ ኖርማል ተምብሌን ማንም ሊሰራ ይችላል። ግን ያ ተምብሌናችን ሰዎችን ከሩቅ መጣራት ቻናል አርቱ ልክ በዚህ መልክ ስትከፍቱት በጣም የሚያምር መሆን መቻል አለበት። ኖርማሊ ማንም ሊሰራ ይችላል። ሁላችሁም እስካሁን ሰርታችሁ ይችላል። ግን የምንሰራው ነገር ሰዎችን አትራክት ካላደረገ ቻናል ታለኝ ወይ ደግሞ ዩቲዩብ ተምብሌን እየሰራው ነው ማለቱ ብቻ ቁም ነገር የለውም። ስለዚህ ዛሬ እየላችሁ የመጣሁት ነገር እንዴት ነው ቻናል አርታችን የሚያምር ቻናል አርት መስራት የምንችለው ነው። ሁለት ነገር በባለፈ የሰጧችሁ ሊብስታ ሰርታችኋል ብዬ አስባለሁ። ምንድነው ለቻናል አርትና ለተምብሌን የምንፈልገውን ኢሜጅ እንዴት ባክግራውንዱ እናስወግዳለን። ኦንሊ ኢሜጁን ብቻ እንዴት እንደምናስወግድ አንድ ቪዲዮ ሰርቻለሁ። እሱን ያላያችሁ ወደታች ወርዳችሁ እዩት። ያያችሁ እየሰራችሁ ደግሞ አሁን እንቀጥላለን። ስለዚህ ዛሬ በዚህ መልክ እናንተም የሚያምር ይቅርታ ቻናል አርት ይኖራችኋል። ከዚህ ቪዲዮ ቀጥሎ ቀጥታ የምንሄደው ወደ ዩቲዩብ ተምብሌን እንዴት እንደምንሰራ ነው። ይመቻችሁ። ባይ ባይ። ወደ ቪዲዮ። እሺ ተመልካቾች፣ በመጀመሪያ ስልካችሁን ትከፍታላችሁ። ከዛ ፒክስላብ ትከፍታላችሁ። ፒክስላብ የሌላችሁ ከጉግል ፕሌይ አወርዱ። ከዛ እዚህ ጋር 3 ነጥብ ውስጥ ገቡና ዩዝ ፍሮም ጋላሪ ትመርጣላችሁ ይሄን ኢሜጅ። ከዛ ይሄን ከመጣችሁ በኋላ ሳይዙን ለቻናል አርት ወይ ደግሞ ለቻናል ባነር ስለሆነ እዚህ ጋር ትመጡና ዩቲዩብ ቻናል ባነር ትላላችሁ። ከዛ ኦኬ ኔክስት ቻናል ባነሩን የሚያሳየን ስኬሉን ለማየት እዚህ ጋር ይሄን ኢሜጅ ኮላችሁም እዩት። ይሄ ለስልክ ነው፣ ይቺ ለታብሌት፣ ይሄኛው ደግሞ ለዲስክቶፕ፣ ትልቁ ደግሞ ለቴሌቪዥን። ስለዚህ የምንሰራው ነገር እንደየዲቫይሱ የሚታየው ትንሽ ስለሆነ እሱን ለማወቅ አሁን አብዛኛው በስልክና በፒሲ ነው ብዙ ሰው የሚጠቀሙ። ስለዚህ በስልክ የምትታየው ደማቋ ሰማያዊ ስለሆነች እሷን ምልክት አደርግባታለሁ። ምክንያቱም ከዚህ ወጥቼ የምጽፈው ነገር ረጅም ማድረግ ብጽፈው ምን ይሆንብኛ ማለት ነው፣ ስልክ ላይ አይታይም። ስለዚህ በፒሲ የሚጠቀሙ ብቻ ነው የሚያው። ስለዚህ እቺ አሁን የምሰራቸው ነጥቦች ለምልክት ያክል ነው ማለት ነው። እነሱን ከሰራው በኋላ ኢሜጁ አያስፈልገኝም፣ ዲሊት ማለት ይችላል። ከዛ በፊት ግን እዚህ ጋር ፍሮም ጋላሪ ልና እነዚህ ሲሰሩ አላስፈላጊ የሆኑት ነገሮችን ከበር እንዲያደርግልኝ ይሄን ኢሜጅ ሰሌክት አደርጋለሁ። መሃሉ ነጭ ዳርና ዳር ግን ጥቁር ነው። ስለዚህ እዩት። አሁን ይሄን ኢሜጅ ዲሊት ትላላችሁ እዚህ ጋር መጣችሁ። አሁን ቅድም መጀመሪያ መረጥ ነው ባክግራውንድ ውስጥ ይቻትና በዚህ ውስጥ ነው እንግዲህ የምናስቀምጠው። አሁንም ፍሮም ጋላሪ ትሉና ይሄን ኢሜጅ ሰሌክት ታደርጋላችሁ። በነገራችን ላይ ሁሉንም ኢሜጆች እኔ አንድ ላይ አድርጌ አስቀምጥላችኋለሁ ሊንክ ላይ። ከዛ ተጠቀሙ የምትፈልጉ ከሆነ እነዚህ ወይ ደግሞ የራሳችሁን መጠቀም ትችላላችሁ። ስለዚህ ከለሩ ምናምን አስተካክሉ። ኮፒ ትላላችሁ። ሁለት የሚያስፈልገን ስለሆነ እዚህ ጋር አንዷ እንደዛ አደርጋለሁ። በተመሳሳይ መልኩ አሁን ይሄ ከላይ ሁሌም ብላኩን የማንፈልገው ፓርት እንዲደብቅልን ከላይ እናደርገዋለን። እዚህ ውስጥ እየገባን አሁን ለምሳሌ ይችን ሼፕ ሰራውኝ። ይሄ እዚህ ላይ ፎቶ ምናምን እንድናስቀምጥባት ነው። ከዛ አላስፈላጊ የሆነ ፓርት ብላኩ ላይ ያረፈውን ለማለት እዚህ ጋር ገባና ከላይ ይላለው ማለት ነው። ሁሌ ብላኩን ከላይ ሳራጉ የምፈልገው ፓርት ብቻ ይቀመጣል። አሁንም ፍሮም ጋላሪ ገብቼ በዚህ ቅድም ሰራው ሼፕ ላይ ብትቀመጥ ፎቶ ይሄን ሰሌክት አደርጋለሁ። በእንደዚህ ያለ መልክ እዚህ ጋር ታስቀምጣላችሁ። ይችን ፎቶ አሁንም ሼፕ ትመርጡና ዳርና ዳሩን በሼፖች እንከበውና እነሱን እንሰራቸዋለን። ይችን ኮፒ ትላላችሁ። ከዛ በዚህ በኩል ይመጣላችኋል። አሁንም ከላይና ከታችም ስለሚያስፈልገኝ አሁን ሼፕ ይሰራለሁ። ረዘም ያለ ሼፕ ከዛኛው ትንሽ ለየት ያለ። ከዛ ቀጠነ ታደርጉታላችሁ። ኮፒ ያስፈልጋል 2። ስለዚህ ከላይ እንደዚህ ያደርጋለሁ። አሁን ሰርቼ እነዚህ ትርፍ አሉ ወደ ላይ ያሉት እነሱን ለማሸፈን ቅድም ነግሬያችኋለሁ። እዚች ላይ የሆነ ምልክት አለች። እሷ ውስጥ ገብታችሁ እንደው ታረጉት እዚህ ጋር ትገቡና
ከላይ እንዲሆን እቺን ሰሌክት ታደርጋላችሁ። ጥቁሩ ላይ ክሊክ አድርጋችሁ ከላይ ሰሌክት እንዲሆን አያችሁ ጠፉ። በዚህ መልክ ከሰራን በኋላ አሁን ምንድነው የሚቀረን ቴክስት ነው። ከዛ ፊት ግን ሸፖቹን ኢነር ሻዶ እየመረጣችሁ እዚህ ጋር ክሊክ ታደርጋላችሁ። ኢነር ሻዶ ትንሽ ምን እንዲሆን ነው ብለር የሆነ ነጭ ሳይሆን ትንሽ 3D ሼፕ እንዲይዙ ማለት ነው። ከዛ ኔክስት ቴክስት ትላላችሁ። አሁን የቻናላችሁን ስም ነው የምጽፉት። እዚህ ጋር የምትታያችሁ መስመር አለች። ከሷ እንዳትወጡ ስታጅስት ታሩ ቅድም ያሰመርና መስመር ማለት ከሷ ከወጣችሁ በስልክ የሚጠቀም ሰው የእናንተን እንትን ማየት አይችልም። ስለዚህ ሙካብ ትላላችሁ። የኔ ነው ኦኬ። እናንተ የራሳችሁን ቻናል ስም ነው ታስገቡት። እኔ አሁን ሙካብ ፒክስ ስለሆነ ሙካብና አንዴ ፒክስና አንዴ ነው ፈልገው። ከዛ እዚህ ጋር ገባና ፎንቱን አስተካክላለሁ። እዚህ ጋር ከተቀመጡ ፎንቶች መካከል እናንተ የራሳችሁን ምረጡ። እኔ እዚህ ጋር ቪርጎ የምትላለች እሷን ሰሌክት አደርጋለሁ። ከዛ ከለር አጀስት ማድረግ አለባችሁ። የምትፈልጉትን ከለር እዚህ ጋር ትገቡና ሰሌክት አድርጉ። አሁን ፒክስልን ለመጻፍ ኮፒ ይሏል ራሱ። ይሄ ምንድነው የሚያገለግለኝ ሌላ ፎንት እንዳልመርጥ በዛው ፎንት እንዲሆንልኝ ኮፒ ያልኩ ጽሁፉን ብቻ መቀየር ነው። ፒክስል አልኩኝ። ስለዚህ እናንተ ይሄንን ጽሁፉን የሚመቻችሁ ቦታ ላይ አጀስት አድርጉ። ነገር ግን ከዛች ከመስመሯ እንዳትወጡ። ምክንያቱም ቅድም ነግራችኋለሁ ከዛ ከወጣችሁ ስልክ ላይ አይታይም። ከዛ የምትወጡት የምትሰሩት ነገር ፒሲ ላይ እንደሚታይ አስባችሁ ነው መስራት ያለባችሁ። ስለዚህ እኔ አሁን እዚህ ጋር ፒን ለብቻዋ አንድ ሰሌክት አድርጌ የሆነ ከለር መስጠት እችላለሁ። እዚህኛው ጋር ኤምን በዚህ መልክ እናንተም መስራት ትችላላችሁ እንደፈለጋችሁ። ሙካብ ፒክስል ካላችሁ በኋላ ቻናላችሁን ስም ከጻፋችሁ በኋላ ምንድነው የምናደርገው? አሁን እዚህ ጋር ሼፕ ፍሮም ጋላሪ ትሉና ላይት የሆነ እንደ ሬይ ነገር ነው ደስ ይላል። እሱን አብሬ ቅድም አስቀምጥላችኋለሁ ብያችኋለሁ። እንደዚህ ኮፒ እያደረጋችሁ እንደምትፈልጉት ያክል በተለያየ ዳይሬክሽን ማስቀመጥ ትችላላችሁ፣ ማስተካከል ትችላላችሁ። ስለዚህ ፍሮም ጋላሪ አሁንም ትሉና እዚህ ጋር ኢንስታግራም ትዊተር ላይ ምናምን ፍሎ እንዲያደርጓችሁ አብሮ ኮንታክት እንዲያደርጓችሁ ዩቲዩብ ባነራችሁ ላይ ማስቀመጥ አለባችሁ። አሁን አንዴ እንዳልወስደው ትዊተር አልጠቀም። ስለዚህ ፌስቡክ እና ኢንስታግራም ስለሆነ ፌስቡክን አንዴ ሰሌክት አደርጋታለሁ። ከዛ እዚህ ጋር መጥቼ አስቀምጣለሁ። እንደገና አሁንም ፍሮም ጋላሪ ብዬ ራሱን ኢሜጁን ሰሌክት አደርግና የቀደሙ ኢንስታግራም ስላለኝ ኢንስታግራም አደርጋለሁ። ሁሉም ያላችሁ አንዴ መውሰድ ትችላላችሁ፣ ግን ለየብቻ ወስዳችሁ አጀስት ብታደርጉ በጣም ያምራል። ከዛ በዚህ በኩል ከጨርሳችሁ በኋላ አሁንም ቴክስት ትሉና ስለናንተ ቻናል የሚገልጽ ነገር ማስቀመጥ ትችላላችሁ። በጥቅስ መልክ ሊሆን ይችላል ወይ ደግሞ ብቻ እናንተ ያንን ቻናሌን ይወክልኛል ብላችሁ የምታስቡት ነገር አስቀምጡ። እኔ ለምሳሌ እዚህ ጋር ሜክ ሲምፕል በት ሲግኒፊካንት ነገሮችን እናቅላቸው ወይ ደግሞ ቀለል አድርገን እንስራቸው። ነገር ግን ቀለል አድርገን ስንሰራቸው ጠቃሚ የሆኑ ሚል ፕሪንሲፕል ነው የሚከተለው። ስለዚህ እሱን ተካልኛል ብዬ ማስበው እዚህ ጋር አስቀምጣለሁ። ከለሩ ምናምን አጅስት አድርጉት። ሳይዙንም እንደዛው ለምሳሌ እዚህ ጋር አስቀምጠዋለሁ። ከለሩን ቢጫ ታረጉ ይችላልላችሁ። ቅድም እንደነገርኳችሁ የፒክስል ላብ ጥቅም በፈለጋችሁ ሰዓት ተመልሳችሁ ያልተመቻችሁ ነገር ምንም ማስተካከል ትችላላችሁ እዛው ጋር ለየብቻው ስለሆነ ማለት ነው። ስለዚህ አሁን እዚህ ጋር ትገባላችሁ። ሼፕ መርጣለሁ። ሼፕ እዚህ የምመርጠው ምንድነው ለፒሲ አሁን የስልኳ ውስጥ ማስቀመጥ አልችልም። የስልኳ ውስጥ ሙካብ ፒክስል ብዬ ጽፌያለሁ፣ ግን ፒሲ ላይ እንዲታይልኝ የተለያዩ ሼፖችን ማስቀመጥ ክብ ማስቀመጥ ይችላልላችሁ። ደግሞ የምትሰሩት ለምሳሌ ስለ ምግብ የምትሰሩ ከሆነ እዚህ ጋር የምግብ ፖስተሮች ምናምን ብታስቀምጡ፣ ስለ ሶፍትዌር የምትሰሩ ስለ ሶፍትዌር ብታስቀምጡ የተሻለ ነው። እኔ አሁን እንደዚህ ዳያመንድ ቅርጽ እየሰራሁ ኮፒ እያደረኩኝ በትንሽ በትልቁ እንደዚህ ማስቀመጥ ፈልጋለሁ። እናንተ የምትፈልጉትን ማስቀመጥ ይችላልላችሁ። እዚህ ጋር በፒሲ ለሚያይ ሰው እንዲያምር ወይ ደግሞ ትኩረት እንዲስብ ማድረግ ነው። እናንተን ቻናል የሚወክል ነገር ማድረግ ትችላላችሁ ቅድም እንደነገራችሁ። ካልሆነ ደግሞ ሌላ አማራጭ አሁን እነዚህን ይሄ የምሰራው ሁሌም ብላኩን ከላይ ለማድረግ ነው፣ ምክንያቱም የተረፉ ነገሮች ስለነበሩ እሱን እንዲሸፍንልኝ ነው። ስለዚህ አሁንም እዚህ ጋር ተመጣላችሁ ሴቭ እለዋለሁ። አለቀ ስራዬ። ከዚህ የተሻለ ረቀቅ አድርጋችሁ መጨማመር ትችላላችሁ። ሴቭ ስታደርጉ አደራ አልተር አድርጉት። እንደዚህ እንደኔ በዚህ መልክ ሴቭ ይደረጋል ማለት ነው። እንግዲህ ይሄ ሙካብ 18 ነበር የሚለው እንደምታዩት ትረስት ዘ ፕሮሰስ ነበር የሚለው። አሁን ይሄንን
እዚህ ጋር ለመቀየር በስልክ የምትጠቀሙ ሰዎች ጉግል ክሮም ትከፍታላችሁ። ከዛ በኋላ እዚህ ጋር ዴስክቶፕ ሳይት የምትለዋን ክሊክ ታደርጋላችሁ። ከዛ ዩቲዩባችሁ ላይ የፕሮፋይል ምልክት ወይ ደግሞ የእናንተ የዩቲዩብ ፕሮፋይል ምልክቷን ክሊክ ታደርጉና ስቱዲዮ ዩቲዩብ ስቱዲዮ ትከፍታላችሁ። ስቱዲዮ ስከፍቱ እታች መጀመሪያ ክፈትና ላሳያችሁ። እዚህ ጋር ክሊክ ታደርጉት ዩቲዩብ ስቱዲዮ። ከዛ ማኒታይዝ ስር ከስተማይዝ የምትላለች እሷን ትከፍታላችሁ። ከዛ ሁለተኛዋ ላይ ክሊክ ታደርጉና እዚህ ላይ ቻናል አርት የሚል አለ። እሱን ሰሌክት ታደርጋላችሁ። ይሄን ኢሜጅን ሰሌክት ታደርጋለሁ። አሁን ያት ይቺ ደመቅ ያለችው ስልክ ላይ የምትታየው ነች። እነዛ ደብዘዝ ያለው ፒሲ ላይ የሚታየው ነው። ስለዚህ ሙካብ ፒክስል ለስልክ ይታያል ማለት ነው። ስለዚህ እዚህ ጋር ትመጡና ሴቭ ታደርጋላችሁ። ሴቭ ካደረጋችሁ በኋላ በእንደዚህ ያለ መልክ ነው የሚሆነው። ለፒሲ ለስልክ ለታብ ምናምን የሚለውን እንደዚህ ያሳያችኋል። በዚህ ከተስማማችሁና ከተመቻችሁ እዚህ ጫፍ ላይ አካባቢ ዙም አድርጌ ላሳያችሁ። ፐብሊሽ የሚላል እሱም ልክ ፐብሊሽ ማለት ሎድ እንደማድረግ ማለት ነው። ተስማምታችኋል ወይ ደግሞ ፐብሊሽ እንዲደረግ አዛችኋል ማለት ነው። አሁን ፐብሊሽ ካልኩ በኋላ እስኪ ዩቲዩብ ላይ ገብቼ እንዴት እንደተሰራ ቼክ ላድርገው። እንደምታዩት ነው እንግዲህ በዚህ መልክ ሆኗል። ተመልካቾች የራሳችሁን ሰርታችሁ ኮሜንት ላይ ብትልኩልኝ ደስ ይለኛል፣ የሰራችሁት ቻናል አርት። ስለዚህ እንደወዳችሁት እርግጠኛ ነኝ። ይመቻችሁ። በሌላ ቪዲዮ እስከምንገናኝ ባይ ባይ።